ለመቼ ነው እንዲያው ለመቼ ነው ከዚህ ምን ወጣው ለመቼ ነው እንዲያው ለመቼ ነው ለመቼ ነው አራት ኪሎ ገብተን እስኪ ምን ተጣው ለመቼ ነው ሸገር ምን ገባው ለመቼ ነው ፓርላማ ቁጭ ብለን ምን አንቀላፋው ለመቼ ነው እንዲያው ለመቼ ነው ለመቼ ነው አዲስ አበባ ገብተን ችክ ምን በላው ለመቼ ነው እንዲያው ለመቼ ነው ከቀበሮ ጉድጓድ የምንወጣው ለመቼ ነው እንዲያው ለመቼ ነው ለመቼ ነው ባቢ የምንታረቀው ለመቼ ነው እንዲያው ለመቼ ነው ያመሰግናለሁ።